ሰዓት ምንድን ነው የሚያስፈልገን ነገር? እዚህ ጋር ሽንኩርት አለ፣ እዚህ ጋር ኮረሪማና ማጊ አለ፣ እዚህ ጋር ደግሞ በርበሬ አለ፣ እዚህ ጋር የተፈጨ ጅንጅብልና ነጭ ሽንኩርት አለ፣ እዚህ ጋር ደግሞ የተፈጨ ቲማቲም አለ ማለት ነው። እዚህ ጋር ቅቤ አለ፣ እዚህ ጋር ዘይት አለ። እኔ የምጠቀመው ዘይት እንግዲህ ይህንን ነው። እናንተ ደግሞ በምርጫችሁ ነው የምትሄዱት። ሁላችሁም እንደ ብዛቱ እየጨመራችሁ ትሄዳላችሁ። እኔ ትንሽ ዶሮ ስለምሰራ ሁሉን ነገር በልክ ነው ያደረኩት ማለት ነው። ሶ ወደ አሰራሩ እንሄዳለን ማለት ነው። አሁን ደግሞ ሽንኩርቱ በደንብ እንደዚህ ከበሰለ በኋላ ከዘይቱ ጋር በደንብ ምድር የምታረጉት እኔ የምጠቀመው መጀመሪያ እዚህ ጋር ያዘጋጀሁት ጅንጅብልና ነጭ ሽንኩርት አለ፣ እሱን አረጋለሁ ማለት ነው። ከዛ እሱን ካረኩ በኋላ ደግሞ አብሬ ትንሽ እንዳቁላላሁት ተመልሼ እመጣለን ለበርበሬው ማለት ነው። አሁን ደግሞ እንደዚህ በደንብ ከተቁላላ በኋላ ምንድን የምታደርጉት ከላይ በርበሬ፣ እዛ ጋር ቅድም ያሳያችሁ በርበሬ አለ፣ እሱንም ደግሞ እዚህ ጋር ታደርጋላችሁ። ከዛ ይህንን በደንብ እያማሰላችሁ አጠገባችሁ ሙቋ መኖር አለበት ለብ ያለ ውሃ። ለምን ጠብ እያደረጋችሁ ማሸት ስላለባችሁ። አሁን ግን ውሃ ያስፈልገውም። አሁን በደንብ ማሸት ነው በርበሬውን ያለብን ማለት ነው። ከበርበሬው ጋር ደግሞ ግዴታ እንደዚህ ቅመማ ቅመም ተደርጎበት እሱንም በደንብ ማቁላላት ማለት ነው። በደንብ ባርኮ እንደዚህ ማሸት፣ በደንብ መቁላላት ያስፈልገዋል። ማሮች እሺ፣ ዶሮ ዋናው ይሄ ሽንኩርቱ ይታያቸዋል። ይሄ ካልተቁላለ፣ በርበሬው ካልበሰለ ጣም አይመጣም፣ ምንም ነገር ብትጨምሩበት። ስለዚህ ከቅመም ጋር እንደዚህ በደንብ ታሹታላችሁ ማለት ነው። ከዛ እሳቱን ቀንሳችሁ የመጣችሁ ማማሰል። አሁን እንደዚህ በርበሬው ደግሞ እንደተቁላላ ምንድን የምታደርጉት ቅድም ያሳየኋችሁ ሳልሳ አለኝ፣ የቲማቲም ማለት ነው የተፈጨ እሱን ከላይ ጠብ ታደርጋላችሁ እንደዚህ ማለት ነው። አብሮ ከበርበሬው ጋር ሲቁላላ በጣም ነው የሚጥመው ማለት ነው። ከዛሁን በቃ እንግዲህ አንድ ሰዓት ወይ አንድ ሰዓት ከምናምን ያክል ማለት ነው ወይ ሁለት ሰዓት በቃ በደንብ ማቁላላት በደንብ በደንብ ማለት ነው። የራሳችሁ ሽታው ራሱ በደንብ ሲበስል ሽታው ራሱ ይለያል ማለት ነው። የበርበሬው የጣዕሙ የሁሉ ነገር አሁን በስሏል። በጣም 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 አቁላልቻለሁ። ዶሮ ልከት ነው እንግዲህ። ዶሮ በደንብ መታጠብ አለበት በሎሚ በምንድነው በጨው ምናምን መዘብዘፍ አለበት በጣም ማለት ነው። እና ሁለት ቦታ ደግሞ ስንጠቅ ስንጠቅ ታሮታላችሁ፣ ምክንያቱም ውስጡ ይገባል የዶሮ የቁሌቱ ጣዕም ሁሉ ነገር ውስጡ እንዲገባ ማለት ነው። አሁን ዶሯችንን እንደዚህ መሰንጠቅ ማለት ነው። ዶሯችንን እንጨምራለን። የአውደ አመት ምግብ ያው ውድ ነው የምትባሉ ቅዳሜ ሌሊት ግዴታ መሰራት አለበት ማለት ነው። በጣም ያቆያል ዶሮ ሲሰራ። ውይ ስማ